ብርሃን ባንክን ከልብ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። ከዜናዎቹ ጋር ብርሃን ያየሁ ነኝ። በጉራጌ ዞን አበሽጌ ወረዳ አዲስ ለሚገነባው የከሰል ድንጋይ ማምረቻ ፋብሪካ የመሰረተ ድንጋይ ተቀምጧል። ሰን ማይኒንግ የድንጋይ ከሰል ፋብሪካ ከ400 ሚሊዮን ብር በላይ ወጪ የሚያደርግበትም ነው። በመሰረት ማኖር ፕሮግራሙ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው፣ የማዕድና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ፣ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማልን ጨምሮ ሌሎች እንግዶችም ተገኝቷል። የከሰል ድንጋይ ፋብሪካው ግንባታ በ10 ወራት ጊዜ ተጠናቆ ወደ ስራ ሲገባ በአመት 450 ሺህ ቶን የታጠበ የድንጋይ ከሰል ማምረት ይችላል። የማዕድና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ በዚህ ወቅት እንደገለጹት የፋብሪካው መገንባት ሀገሪቱ የምታወጣውን የውጭ ምንዛሬ ከማዳኑ በላይ ለሲሚንቶ ፋብሪካዎች ግብአት የሚሆን የከሰል ድንጋይ ፍላጎትን በማሟላት የሲሚንቶ ምርትን ለማሳደግ ይረዳል ብሏል። ፋብሪካው በሙሉ አቅሙ ወደ ስራ ሲገባ ከ1500 በላይ ለሚሆኑ ዜጎችም የስራ እድል ይፈጥራል ተብሏል። ዘገባው የሪፖርተራችን ሩቶርቅ ነው። ያለውን የቤት ችግር ከግምት ውስጥ በማስገባት ወደ ስራ እየገቡ ያሉ ለቤት ግንባታ ብድርን በማቅረብ ላይ ብቻ ትኩረታቸውን ያደረጉ የሞርጌጅ ባንኮች ተስፋ እንዳደረጉ የቤት ብድር ፈላጊዎች ተናገሩ። በመስረታ ሂደት ላይ ያሉ ባንኮች በበኩላቸው ዋነኛ ትኩረታቸው በቤቶች ብድር ማቅረብ ላይ አድርገው በቅርቡ ወደ ስራ እንደሚገቡ አስተውቋል። ተጨማሪ መረጃ አለን። በቅርቡ የዓለም ባንክ ይፋ ያደረገው የጥናት ውጤት እንደሚያመለክተው በኢትዮጵያ በሚቀጥሉት 15 ዓመታት የቤት ፈላጊዎች ቁጥር በየአመቱ በ400,000 ይጨምራል። ወጣት ዳግመ መለሰ አሁን ላይ ከቤተሰቡ ጋር እንደሚኖርና የራሱን ቤተሰብ መስርቶ መኖር እንደሚፈልግ ይገልጻል። እድሜም ሄዷል። ኦልሞስት ከቤት መውጫዬ ሰዓት ነው እና ያንን ፍራቻ የቤት ኪራዩን ኮስቱን አውጥቼ ተቀይሬ ህይወቴን ለውጬ የምልበት ሁኔታ አይደለም ያለሁት እና ወጣት ዳግማዊና መሰል ወጣቶች የቤት ባለቤት ለመሆን ከመንግስትና ሌሎች አካላት ድጋፍን ይሻሉ። ይህንን ታሳቢ በማድረግም ጎህ ቤቶች ባንክና ሰላም የሞርጌጅ ባንክ ወደ ሙሉ ስራ ለመግባት እንቅስቃሴ ከጀመሩት መካከል ናቸው። ቤት ለሚገዛ ሰው ወይም ቤት ለሚሰራ ሰው አቅምን መገንባት ማለት ነው። ብድር በማቅረብ ለቤት መስሪያ ወይም ለቤት መግዣ የሚሆን ብድር በማቅረብ ሰዎች ባለቤት እንዲሆኑ ማስቻል ነው። የረጅም ጊዜ ብድር 20 አመት 25 አመት ተከፍሎ የሚያልቅ ብድር በማቅረብ ሰዎች መካከለኛ ገቢ ያላቸው፣ ዝቅተኛ ገቢ ያላቸው፣ ደሞዝተኞች፣ ሰራተኞች በቀላሉ ቤት ገዝተው በቤታቸው እየኖሩ ረጅም ጊዜ ከፍለው እንዲጨርሱ ማድረግና መጨረሻም የቤታቸው ባለቤት እንዲሆኑ ማስቻል ነው። የቤት ባለቤት ብለን ትኩረት የሰጠነው መካከለኛና ዝቅተኛ ገቢ ላለው ብቻ ነው። ቤት ገዛለው ብለህ ከመጣህ፣ በደራለው ብለህ ከመጣህ በመጀመሪያ ነገር የምትከፍለው ዲፖዚት የምታደርገው የምታስቀምጠው 15% ብቻ ነው። ሁለተኛ የምትከፍልበት ጊዜ እስከ 30 አመት አፕቱ ኦኬ። አንተ ግን መጣህ የለም ሰላም ባንክ እኔ በአምስት አመት መክፈል እችላለሁ ካልክ የአምስት አመት ሞርጌጅም እንሰጥሃለን። በአስር አመትም ካልክ ግን አላማችን ምንድነው? አፎርዳቢሊቲ። ባንኮቹ ቤቶችን ለዜጎች ሰርተው ለማስረከብ አሊያም ገንዘብ ለማበደር የፋይናንስ ምንጫቸውን መለየታቸውንም ጠቅሰዋል። እንዲህ አይነቱ ባንክ የሚያድገው በካፒታል ብቻ አይደለም። አገር ውስጥ ያለ ሶርስ እንጠቀማለን። ዲፖዚት፣ የተለያዩ ፈንዶች ሊሆኑ ይችላሉ፣ አሟጠን እንጠቀማለን። ከነባር ባንኮች ኮመርሻል ባንኮችም ጋራ በትብብር ለመስራት ጥረት እናደርጋለን። ከዚህም ዘለል ሲል ከውጭም ቢሆን ግንኙነት ፈጥረን ካፒታል ከውጭም ቢሆን ማምጣት አለብን። እሱንም ጥናት እያጠናን ነው። ሞስሊ ቱ ቢ ሆነስት አቀዳችን ካፒታል ነው ሬዝ የምናደርገው ከኢንስቲቱሽኖች ነው ብለን ነው፣ ከትልልቅ ድርጅቶች ነው። ግን በተወሰነ ደረጃም ለህዝቡ እንሸጣለን የሚል እቅድ አለን። ግን አሁን እዛ ደረጃ ነው፣ ለኢንስቲቱሽኖች ሼር መሸጥ። እኛ ፋውንደሮቹም የራሳችን ኮንትሪቢዩት አድርገናል፣ እያደረግንም ነው። ስራ የምንጀምረው ከአምስት ወር በኋላ ነው፣ ከስድስት ወር ባነሰ ጊዜ ውስጥ ነው ፎር ሹር እቅዳችን። የእነዚህ ባንኮች ወደ ስራ መግባት በአቅም ውስንነት ምክንያት የቤት ባለቤት የመሆን ተስፋ እንዲሰንቁ እንዳስቻላቸው ያነጋገርናቸው ዜጎችም ተናግረዋል። በአሁኑ ሰዓት ደግሞ ቤት የለኝም፣ ተከራይቼ ነው የምኖረው እና ምናልባት ያንን ኢንተረስት ስሰማ ፍላጎቱም ስለነበረኝ ያው ቤት እንዲኖረኝም ስፈልግ ስለነበረ
ምናልባት ይሄ ጎቢቶች ባንክ ያንን ይሞላልኛል። ያለኝ ቤት በሰርቪስ ደረጃ ያለ ቤት ነው። ረጅም እድሜ ያለው ያንን ግን በቃ በቀጣይ ለትውልድ ማስተላለፍ ስለመፈልግ ወደ ላይ ግንባታ ፎቅ መስራት ፈልጋለሁ። ያንን ምኞቴን ለማሳካት ነው ትልቁ አላማ የሚሆነውና በቅርብ ጊዜ ስራውን ጀምሮ ምኞቴ እንደሚሳካ ተስፋ አደርጋለሁ። በአዲስ አበባ ብቻ ቤት ለማግኘት በመቶ ሺዎች የሚቆጠሩ ዜጎች ተመዝግበው ተራቸውን በመጠባበቅ ላይ ይገኛሉ። በትግራይ ክልል የሚገኙ አነስተኛና መካከለኛ ኢንተርፕራይዞች ስራቸውን በእውቀት እንዲደግፉና የበለጠ ተወዳዳሪ እንዲሆኑ በስልጠና መደገፍ እንደሚገባ የኢትዮጵያ ልማት ባንክ አስታወቀም። ባንኩ በትግራይ ለሚገኙ አነስተኛና መካከለኛ ኢንተርፕራይዞች ስልጠና እየሰጠ መሆኑን አስታውቋል። ስልጠናው ሀገሪቱ ከግብርና መር ወደ ኢንዱስትሪ መር ያደረገች ለምትገኘው ጉዞ አጋዥ እንደሚሆንም ነው የተገለጸው። በኢትዮጵያ ልማት ባንክ የመቀለ ዲስትሪክት ስራ አስኪያጅ አቶ ዮሐንስ አማር እንዳሉት ስልጠናው አነስተኛና መካከለኛ ኢንተርፕራይዞች በእውቀት የሚመራ ፕሮጀክት እንዲኖራቸው ያስችላል። የኢትዮጵያ ልማት ባንክ ከ2007 ጀምሮ ለአነስተኛና መካከለኛ ኢንተርፕራይዞች ሲሰጥ የነበረውን የሊዝ ፋይናንሲንግ የአንቀሳቃሾቹ በእውቀት አለመመራት ችግር እንዳለ መገለጹን አስታውቋል። እና ዋነኛ ዓላማ የኢትዮጵያ ልማት ባንክ ከ2007 ጀምሮ ለአነስተኛና መካከለኛ ኢንተርፕራይዞች የሊዝ ፋይናንሲንግ እየሰጠን ያለው እየሰጠ በነበረበት ሰዓት የሄደባቸውን አካሄዶች ገምግሞ እንደ አንድ ክፍተት ብሎ ያመነው የባለሀብቶች በእውቀት የሚመራ ፕሮጀክት እንዲኖራቸው ስልጠናው አስፈላጊ በመሆኑ ይሄ እንደ የፖሊሲ አካል ሆኖ ከአሁን በኋላ ስልጠናውን የወሰደ ብቻ ወደ ልማት ባንክ እንዲመጣ ለማድረግ ነው። በተጨማሪም አንቀሳቃሾቹ ፋይናንሳቸውን ለማስተዳደር እውቀት የሚያገኙበት መሆኑን የገለጹት ስራ አስኪያጁ የገበያ ትስስር ጉዳይም ትኩረት እንደተደረገበት አመልክተዋል። በመጀመሪያ የቢዝነስ ዝግጅት ቢዝነስ እንዴት ማዘጋጀት እንደሚችሉ ባለሀብቶቻችን፣ ሌላው በሰው ሀብት አወቃቀርና አደረጃጀት ዙሪያ፣ በሂሳብና ፋይናንስ አስተዳደር፣ በፖሊሲ በዚህ ዙሪያ፣ በገበያ ትስስርና እንዴት ማግኘት እንዳለባቸው በሚሉ ዙሪያዎች ስልጠናው ይሰጣል ማለት ነው። ለስልጠና ፐርፐስ ሳይሆን ወደ መሬት እንዲወርድ ለማድረግ ባንኩ ቁርጠኛ እንደሆነ፣ ነገር ግን የባንኩ ቁርጠኝነት በቂ ስላልሆነ ደንበኞቻችን ከነሱ የሚፈለገውን መረጃ በሙሉ ማቅረብ ደግሞ ግድ መሆኑን ተነግሯቸዋል። ወደ ውጪ መረጃ እናልፋለን። የዚምባብዌ መንግስት ከህግ ውጪ ተንቀሳቅሷል ያላቸውን ኩባንያዎች ከሳምንታዊ የውጭ ምንዛሬ ጨረታ ሊያግድ መሆኑን አስታወቀ። ኩባንያዎቹ በሀገሪቱ እየተስፋፋ ለመጣው የውጭ ምንዛሬ ጥቁር ገበያ መስፋፋት ተጠያቂዎቹ ይሆናሉ ተብሏል። ጥበቡ ይርዳው። ዚምባብዌ በሀገሪቱ የሚስተዋለውን የውጭ ምንዛሬ ጥቁር ገበያ ለማዳከም ሳምንታዊ የውጭ ምንዛሬ ጨረታ ከጀመረች አንድ ዓመት አስቆጥራለች። ኤዲ ክሩስ የጨረታው ኮሚቴ አባል ናቸው። What we decided on in the Reserve Bank. የኛው ውሳኔ የነበረው የራሳችንን ከፍ ያለ ዋጋ ተመነን ተጫራቹ እስከሚቀበለው ድረስ ዝቅ ያደረጉ መሄድ የሚለውን አሰራር ለመከተል ነው። በዚህ መሰረት 35 ሚሊዮን ዶላር በየሳምንቱ ለጨረታ እናቀርባለን። ለቀረበው የውጭ ምንዛሬ ከፍተኛውን ዋጋ የሰጣ አሸናፊ ይሆናል ማለት ነው። በመጨረሻም ጨረታውን ያሸነፈው ተቋም የተጠየቀውን የሀገር ውስጥ ገንዘብ ወደ ባንክ አስገብቶ ዶላሩን ይረከባል። ምንም እንኳን ጨረታው የሀገሪቱን ገንዘብ ያጠናከረው ቢመጣም የውጭ ምንዛሬ አቅርቦቱና ፍላጎቱ ባለመጣጣሙ የጥቁር ገበያው ከመዳከም ይልቅ እየተስፋፋ መምጣቱ ተነግሯል። The abuse is when somebody
ጨረታው ራሱ በብዙ መንገዶች የህግ ወጦች መጠቀሚያ ሆኗል። የተለያዩ ቃዎችን ከውጭ እናስገባለን በማለት ጨረታውን የሚያሸንፉ አንዳንድ ተቋማት ገንዘቡን ከታለመለት አላማ ውጪ በመጠቀም ለጥቁር ገበያው ያስረክባሉ። ያ ደግሞ ተመልሶ ህግ ወጦችን ያጠናክራል። በሌላ በኩል የተጋነኑ የውጭ ደረሰኞችን ከውጭ ኩባንያዎች በማምጣት ጨረታውን የሚያሸንፉ ተቋማትም አሉ። ነዚህን ህገ ወጥ ተግባራት ለመከላከል የዙምባቡዌ መንግስት ጥፋተኞች ያላቸውን ኩባንያዎች ከሳምንታዊው ጨረታ ሙሉ ለሙሉ ለማገድ መዘጋጀቱን አስታውቋል። እርምጃው ተገቢ ይመስለኛል። በህገ ወጥ ተግባሩ ላይ ተሳትፎ የነበሩት ተቋማት አማራጭ ሲያጡ ምርቶቻቸውን በተመጣጣኝ ዋጋ ለህብረተሰቡ በማቅረብ ገቢያቸውን ለማስተካከል መስራታቸው አይቀርም። ይሄ ደግሞ ዜጎችን ተጠቃሚ ያደርጋል። ሁኔታው ያሰጋቸው ኩባንያዎችም ከቅጣቱ ለማምለጥ አሰራራቸውን ማስተካከል መጀመራቸውን ሲጂቴን ዘግቧል። ብሪታንያ የበካይ ጋዝ ልቀትን ለመቀነስ በሚል በነዳጅ የሚንቀሳቀሱ ተሽከርካሪዎችን ከአገልግሎት ለማስወጣት ያዘችው ንቅድ የጥንትና ቅንጡ ተሽከርካሪዎች ገበያን ሊጎዳው እንደሚችል ተገለጸ። ሀገሪቱ እንደ አውሮፓውያን አቆጣጠር በ2030 በቤንዚንና ናፍታ የሚሰሩ ተሽከርካሪዎችን ሙሉ ለሙሉ ከጎዳና ለማስወጣት እቅድ ይዛለች። የቲአርቲን ዘገባ አስማራ ብርሃኑ ያቀርበዋል። በብሪታንያ እድሜ ጠገብና ቅንጡ መኪኖች በብዙዎች የሚፈለጉና ተወዳጅ ናቸው። በብሪታንያ ምጣኔ ሀብት ላይ እስከ 24 ቢሊዮን ዶላር የሚሆን ዋጋም አላቸው። ለብዙዎችም የስራ ዕድልን ፈጥረዋል። የብሪታንያ መንግስት በአረንጓዴ አጀንዳው በፈረንጆቹ 2030 በነዳጅ የሚሰሩ ተሽከርካሪዎችን ሙሉ በሙሉ ከስራ ውጭ ለማድረግ ማቀዱ ታዲያ ዘርፉን እንደሚጎዳው ተሰግቷል። የነዚህን ጥንታዊ መኪኖች ታሪካዊነትና ጥቅም ለማስጠበቅ የተቋቋመው የእድሜ ጠገብ ቅንጡ ተሽከርካሪዎች ማህበር ፖለቲከኞችንና ሌሎች ባለድርሻዎችን የማሳመን ተግባር እየሰራ ይገኛል። የማህበሩ አማካሪ ቦርድ አባል የሆኑት ኤማ ክሪክሜይ የእድሜ ጠገብ ቅንጡ መኪኖችን ጥቅምና ጉዳት በአግባቡ መረዳት አልተቻለም ትላለች። They give people huge amounts of joy. እነዚህ እድሜ ጠገብና ቅንጡ መኪኖች ለበርካታ ሰዎች መዝናኛና የደስታ ምንጭም ናቸው። የሚናፈቁና ያለፈውን ጊዜ የሚያስታውሱም ናቸው። እነዚህን የጥንት ቅንጡ መኪኖች ሰዎች በጎዳና ላይ ሲመለከቱ የሚፈጥርባቸውን ልዩ ስሜት ታዘባለ። ከሁለት አመት ህፃን ጀምሮ እስከ 90 አመት አዛውንት በእነዚህ መኪኖች ይደሰታሉ። መኪኖቹ ለብሪታንያ ባህላዊና ቅርስም ስለሆኑ ዋጋ ልንሰጣቸው ይገባል። ምናልባት ያላቸውን የጎላ ጥቅም አልተገነዘብነውም ይሆናል። የተቋቋመው የታሪካዊ ቅንጡ መኪኖች ማህበር እንደሚለው እነዚህ እድሜ ጠገብ የጥንት መኪኖች በመቶ ሺዎች ለሚቆጠሩ ዜጎች የስራ ዕድል ፈጥረዋል፣ ለብሪታንያም እስከ 4.2 ቢሊዮን ዶላር የግብር ገቢ ያስገኛሉ። ሆኖም የብሪታንያ መንግስት በአረንጓዴ አጀንዳው እነዚህን በነዳጅ የሚሰሩ እድሜ ጠገብ ቅንጡ መኪኖች በፈረንጆቹ እስከ 2030 ሙሉ በሙሉ ስራ በማስቆም በአዳዲስ መኪኖች ለመተካት አቅዷል። የታሪካዊ ቅንጡ መኪኖች ማህበር ዳይሬክተሩ ሃሪ ሆል ውሳኔው ጥቅምና ጉዳታቸውን በተገቢው መንገድ ያልተረዳ ነው ይላሉ። ምንም እንኳን በአረንጓዴ አጀንዳው ሙሉ በሙሉ የምንስማማና የምናከብረው ቢሆንም የጥንትና ቅንጡ መኪኖችን ግን በልዩ ሁኔታ መመልከት አለበት እንላለን። ቅንጡና የጥንት መኪኖች ከአካባቢ በካይ ጋዞችም ሆነ ከሌሎች ጉዳቶች አንጻር ስናያቸው የከፋ ችግር የለባቸውም። ስለዚህ ሙሉ ለሙሉ እነሱን ከገበያ ከማውጣት ይልቅ ታሪካዊነታቸውን ለጥቅም መዋሉ ይሻላል። ጥንታዊ መኪኖችን በማደስ ለገበያ የሚያቀርቡት ጆን ሎማስ ብሪታንያ ከአውሮፓ ህብረት መውጣቷ የመኪኖችን የወጪና ገቢ ንግድ ከባድ ማድረጉም ሌላው ፈተና ነው ብለዋል። እነዚህን ተሽከርካሪዎች ለዓለም ገበያ ለማቅረብ በጣም አድካሚና ረጅም ሂደቶች ማለፍ ይጠይቃል። ምን ያህል ግብር እንደምንከፍል አውቀን የመኪኖቹን ዋጋ ለመተመን እንኳን ተቸግረናል። በብሪታንያ 3 ሚሊዮን የሚሆኑ ጥንታዊ ቅንጡ መኪኖች አሉ። እናም እነዚህ መኪኖች በዘርፉ ካሉ ሙያተኞች ጭምር ድብዛቸው እንዳይጠፋ ተሰግቷል። የተቋቋመው የእድሜ ጠገብ ታሪካዊ የቅንጡ መኪኖች ማህበርም መንግስት ውሳኔውን ተግባራዊ ከማድረጉ በፊት ጉዳዩን በአጽንኦት ሊያዩ እንደሚችል ተስፋ አለኝ ብሏል። ዘገባው የቲአርቲ ነው። የቢዝነስ ዜናዎቹ እነዚህ ነበሩ። ሮዛ ጨርሻለሁ። አመሰግናለሁ ብርሃን።